ያው ሰውየው እንግዲህ እንደሚታወቀው ወፈፌ ነው። በጣም በጣም ወፈፌ ነው። ላለፉት 4 አመታት የተናገረውን ነገር እንደው ዝም ብላችሁ ብታስታውሱት ዛሬ ያለውን ነገር ማይደግም በጣም ሞላጫ አጭበርባሪ ሰውዬ ነው። ትላንትና ደግሞ ስለ ሀገራችን የተናገረው ነገር ለብዙ ላለፉት 10 አመታት ቢሊየንስ ኦፍ ዶላር በጣም ብዙ መስዋዕትነት የተከፈለበት ግድባችን ማንነታችን የሚሰርጽበት ሬኔሳንስ ዳማችን ላይ ያደረገው መሳለቅ እና አግባብ ያልሆነ ንግግር ብዙዎቻችንን አስቆጭቶናል፣ አናዶናል። ፍትህ የሌለበት ዓለም እስከሚመስል ድረስ ነው እንግዲህ ሰውየው የግብፅን ጎን ይዞ ሲናገር የነበረው። እንደውም እኔ እንደተረዳሁት ሰውየው የግድብ ሀሳብ ራሱ የገባቸው አይመስለኝም። እንግዲህ በንግግራቸው ላይ እንደተረዳሁት ውሃው ልክ ግድቡ ሲገደብ ሙሉ በሙሉ አባይ ወደ ግብፅ እንደማይፈስ አድርገው ነው የሳሉት። ይህ ነገር ደግሞ ፍጹም ትክክል አይደለም። ሰውየው ግን እንደዚህ ትክክል አይደለውም ብለው ራሳቸውን የሚያርሙ ሰው አይደሉም። ዝም ብሎ በዘፈቀደ የሚነዱ እውቀት አልባ ባዶ ወረቀት ናቸው። ስለዚህ ከሳቸው የሚጠበቅ ሁልጊዜም ቢሆን አሳፋሪና ምንም አይነት ማስተዋል የሌለበት አንዳንዴ እንደውም የአሜሪካ መሪ መሆናቸውን ረስተው ዓለምን እየመሩ እንደሆነ ረስተው በዘፈቀደ የሰፈር የጉሊት ወሬ የሚያወሩ በጣም በጣም ወራዳና ቆሻሻ ሰው ናቸው። ለማንኛውም እሱ ያው የአሜሪካኖች ይጨነቁ፣ እኛ ስለ ራሳችን ግድብ ነው እንግዲህ ያፈነዱታል ነው ያለው። ግብጾች እኛ መጠየቅ ያለብን ነገር እውነት ይችላሉ ወይ ነው፣ ማፈንዳት ይችላሉ ወይ? ይህንን ጥያቄ ለመመለስ እንግዲህ የተለያዩ ነገሮች ማየት አለብን። እሱን ከመናገሬ ወይ ደግሞ የራሴን ሀሳብ ከመስጠቴ በፊት በኢትዮጵያን በተለያዩ ባለስልጣኖች እየተደረገ ያለው ግፊት፣ በሶሻል ሚዲያ እየተደረገው ያለው ዘመቻ መላው ኢትዮጵያውያን ከሀገር ውስጥም ከውጭም እያደረጋችሁ ላላችሁ በጠቅላይ ሚኒስትር ቢሮ የተጻፈው በጣም ድንቅ የሆነ ደብዳቤ ሳላመሰግን አላልፍም። እንግፋበት፣ እንታገል። ይችላሉ ወይስ አይችሉም ወደሚለው ጥያቄ ስመልሳችሁ እንግዲህ ሁለቱም ነው የሚሆነው። ግብፅ እንግዲህ እንደማውቀውና እንደተረዳሁት ከግብፅ ተነስቶ አባይን የሚመታ አይሮፕላን የላትም። ስለዚህ ሁለት መንገዶች መፈለግ አለባት። አንደኛው እንግዲህ በአቅራቢያ የምታርፍበት ሀገር ማግኘት አለባት፣ ወይ ደግሞ ከግብፅ ተነስቶ ቦምብ ጭኖ ኢትዮጵያ መጥቶ የሚያፈነዳ አይሮፕላን ከአሜሪካ ወይ ደግሞ ከእስራኤል መበደር ወይ ደግሞ መቀበል አለባት። የመጀመሪያውን ሴናሪዮ ስናየው በኢትዮጵያ ዙሪያ ላይ በኢትዮጵያ አካባቢ አርፎ እንደገና ጭኖ መምታት ወደሚለው ስወስዳችሁ እንግዲህ ይህን ነገር የማድረግ እድላቸው እየሰፋ እንደሆነ ሰምቻለሁኝም አንብቤያለሁም። ይህም የሆነበት ዋነኛው ምክንያት ደቡብ ሱዳን በጣም መልካም የሆነ ግንኙነት አላቸው ከግብፅ ጋር እና ምን እየተባለ ነው? ደቡብ ሱዳን የተወሰነች መሬት ለግብፅ ጦር እንደሰጠች እና እዛ መሬት ላይ የግብፅ ጦር እየተለማመደ እንደሆነ ሰምቻለሁኝ። ስለዚህ ከደቡብ ሱዳን ቤኒሻንጉል በጣም ቅርብ ነው። መጥቶ ለመምታት በጣም አመቺ ከሚባሉ ዋነኛ ቦታዎች እሱ ነው ብዬ ነው የማምነው። ስለዚህ አንደኛው ሴናሪዮ እሱ ነው የሚሆነው። ሁለተኛው ሴናሪዮ እንግዲህ ወይ የእስራኤልን ወይ ደግሞ የአሜሪካን ጦር መበደር ወይ ደግሞ እስራኤል ወይ አሜሪካ በግብፅ የግብፅን አይሮፕላን መስለው መጥተው መምታት ይሆናል። እንግዲህ አሜሪካ ታደርገዋለች አታደርገውም? ትራምፕ ያደርገዋል። ስፋ ያለኝ እኔ ከትራምፕ ውጭ የሆነው የአሜሪካ መንግስት ላይ ነው። እንደዚ አይነት ወራዳ የሆነ በድሎ ያደርጋሉ ብዬ አላምንም። ለምን? ከኢትዮጵያ ጋር ላለፉት ብዙ አመታቶች በጣም መልካም የሆነ ግንኙነት ነው ያለን፣ ከግብፅ ያልተናነሰ ማለት ነው። ትራምፕ ግን በአሁኑ ንግግሩን አይታችሁ ያለውን ነገር ስትሰሙ ምንም ጥርጥር የለኝም። ወደ እስራኤል ስንመጣ
እንግዲህ እስራኤል በአሁን ሰዓት ከመካከለኛው ምስራቅ ጋር ካሉ ሀገራት ጋር በጣም እየታረቀች ነው የሚገኘው። ምን እንደተገኘ አላቅም፣ ለምን ይሄን ነገር እንደሚያደርጉ አላቅም። እንግዲህ ምናልባት ትንቢቱ እየተፈጸመ ይሆናል። ስለዚህ እስራኤል ምናልባት እኛን አሳልፎ ሰጥቶ በመካከለኛው ምስራቅ በተለይ ከአረቡ ዓለም ጋር የአረቡ ዓለም ለግብጽ ስለሚወግን ከዛ ጋር ወግና ግብጽ ደግሞ እንድትረዳት አድርጋ ሱዳንንም ጨምሮ ማለት ነው ከሱዳን ጋር ትላንትና ታርቀዋል። ስለዚህ ሱዳን ያው ተለጣፊ ናት። እንደዛ ሁልጊዜም እንደዛ ብለን ብናስብ ከዚህ በኋላ በጣም ደስ ይለኛል። ሙሉ በሙሉ ባይባል በአብዛኛው ወደ እስራኤልና ወደ ግብጽ አድልታለች። ስለዚህ ከዚህ በኋላ ከጃችን የወጣችንም ይመስለኝ። በዚህ ምክንያት እንግዲህ እስራኤል ከአረቡ ጋር ያላትን ግንኙነት ለማለምለም ምንም ከማድረግ ወደኋላ የሚሉ አይመስለኝም። አድቫንቴጃቸውን የሚጠብቁት ሊያደርጉት ይችላሉ ብዬ ነው የማምነው። ወደ መፍትሄው ስንገባ መፍትሄ ያለው እኛ ጋር ነው፣ የእኛ መንግስት ጋር ነው፣ የእኛ ህዝብ ጋር ነው። እንግዲህ አሁን በጣም አንድነት የሚያስፈልገን ጊዜ ነው። እርግጥ ነው በጣም አስቸጋሪ ጊዜ ላይ ያለ ነው። ከትግራይ ክልል ጋር ያለው ችግር፣ ቤኒሻንጉል ላይ መቸለት ደግሞ ጉራ ፍርዳ ላይ፣ እንዲሁም ባለፉት 3 ዓመታት የሆነው በጣም አደገኛ የሆነ የሰዎች ህይወት መጥፋት በየቦታው ሀገራችን ውስጣዊ ሰላሟ በጣም የተናጋበት ጊዜ ነው እና እንደው አንድነቱን ለማምጣት በጣም ይቸግራል። ነገር ግን እኛ ኢትዮጵያውያን እንግዲህ ጠላት በተነሳብን ጊዜ ሁል ጊዜ የምንታወቀው የውስጥ ችግራችንን ትተን በህብረት ቆመን ፍላጎታችንን ሀገራችንን ማዳን ስለሆነ በዛ ስሜት ተነሳስተን እንግዲህ አንድ ሆነን ይህን ነገር መመከት ነው የሚሆነው። በመጨረሻ እንግዲህ ማለት የምፈልገው ነገር ምንድን ነው፣ ግድቡ የብልጽግና ፓርቲ ወይ ደግሞ የሚመጣው ፓርቲ ወይ ደግሞ ያለፉ የኢህአዴግ ፓርቲ አይደለም። ይሄ ግድብ የኢትዮጵያውያን ግድብ ነው። የ114 ሚሊዮን ህዝቦች ግድብ ነው። ስለዚህ ካድሬው ግድቡ ለራሱ ስልጣን ማራዘሚያ እየተጠቀመበት ይገኛል። እንረዳለን፣ እኛ ህፃን ልጆች አይደለንም፣ በከረሜላ አንታለልም። ግን ግድቡ የብልጽግና ወይ ደግሞ የሌላ ፓርቲ አይደለም የምንጮኸው። ግድቡን ስንደግፍ መንግስትን እየደገፍን አይደለም፣ ወይ ደግሞ እየተቃወምንም አይደለም። እየደገፍን ያለንበት ዋነኛው ምክንያት የሚመጣው ትውልድ እንደኛ በመብራት እጦት እንዳይሰቃይ፣ በድህነት እንዳይሰቃይ እንደው ትንሽ ነገር እንደው ጥሎ ለማለፍ ያህል ነው እየታገልን ያለ ነው። ስለዚህ ይህንን በአእምሯችን ይዘን ግድቡን መደገፍ ኢትዮጵያን መንግስት መደገፍ አይደለም ወይ ደግሞ መቃወም እንዳልሆነ ተረድተን ከፖለቲካ ነፃ ሆነን የውስጥ አንድነታችንን ጠብቀን ጠላቶቻችንን ማሳፈር አለብን። ምናልባት ለእኛ ለዚህ ትውልድ ለእኛ ትውልድ ይሄ አድዋ ቁጥር 2 ሊሆን ስለሚችል ሁላችንም በተቻለን መጠን የምንችለውን ነገር እውነታውን ዓለም እንዲረዳው ማድረግ አለብን፣ ይጠበቅብናልም። በመጨረሻም ኢትዮጵያን የጠበቃት አምላኳ ነው። አሁንም ይጠብቃታል፣ ወደፊትም ይጠብቃታል። ጠላቶቿን አሳፍራ መመለስ ታቅበታለች። ይህንን ግብጽ ልትገነዘብ ይገባል፣ ሱዳንም እንደዚሁም ሌሎቹ። እንግዲህ ሀሳባችሁን አካፍሉኝ። አዲስ አውቶች ደን እስቲ እንወያዩበት። መልካም ቅዳሜ ይመኝላችኋለሁ። በያላችሁበት ቸር ያሰማችሁ፣ ቸር ያሰማን። ጤና ይስጥልኝ።